ሞት ሟች ለሆነ ሥጋ ለባሽ ሁሉ የተገባ ነው። የማርያም ሞት ግን እጅግ የሚያስደንቅ ነው ይላል ሊቁ። አዎ ዛሬ ሁላችንም እዚህ እንድንገናኝ ምክንያት የሆነው ይሆናል ተብሎ የማይጠበቅ ሕይወትን የወለደች ኅብስትን የወለደች አምላክን የወለደች የዘላለም ሕይወት የሚያስወርሰውን አባት ያስገኘች እናታችን ቅድስት ድንግል ማርያም ረፍቷን በማሰብ ነው። አዎ ሞት በቀደመው ዘመን በአዳም ምክንያት ወደዚህ ዓለም መጥቷል። አፈር ነህና ወደ አፈር ትመለሳለህ በተባለው ቃል መሰረት እነሆ ነፍሳት ወደ ሲኦል ሲጓዙ ሥጋ ደግሞ ወደ መቃብር ሲገባ ኖሯል። ያ የጨለማው ዘመን፣ ያ የመከራው ዘመን፣ ያ የስቃዩ ዘመን ካለፈ በኋላ ግን በሰው ልጆች ላይ ሰልጥኖ የነበረው ሞት ስልጣኑንና መብቱን ስለተገፈፈ ከዚያን ሰዓት ከዚያን ጊዜ ጀምሮ የክርስቲያኖች ሥጋና ነፍስ መለየት እረፍት ተብሏል። አእረፈ አእረፈት። አዎ ሁላችንም የሥጋን መንገድ እንደ መጓዛችን ሥጋውያን እንደ መሆናችን እንወለዳለን፣ እናድጋለን፣ እንሞታለን። ይህ በሰው ልጆች ሕይወት ውስጥ የሚመላለስ ነው። ይህ የአሁኑ የአዲስ ኪዳን ሞት ግን እንደ ቀደመው አይነት ዘመን ሞት ነፍስን ወደ ሲኦል ጽድቅም ሰሩ ኃጢአትም ሰሩ ወደ ሲኦል የሚያስወስድ አይደለም። ዛሬ በጽድቅ ሥራ የተዋቡ ሰዎች ባረፉ ጊዜ ነፍሳቸው ወደ ገነት ትሄዳለች። ይህ እንግዲህ የእያንዳንዳችን እጣ ፈንታ ነው። ሰማይና ምድርን የፈጠረ አምላክ ይህ የምናየውን ሁሉ ከማይታየው ያስገኘ አምላክ ኢየሱስ ክርስቶስ በተለየ አካሉ በጠባብ ደረት በአጭር ቁመት ተወስኖ ከእናታችን ከቅድስት ድንግል ማርያም ተወለደ ብለን ከሳምንታት በፊት ስናከብር ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እሁል የሆነ ቻለው በንጽሕትና ቅድስት ድንግል በሆነችው በእናታችን በማርያም ነው። እናታችን ቅድስት ድንግል ማርያም ባትኖር ኖሮ ክርስቶስ ባልተወለደ ነበረ። አስቀድሞ እርሷን ይወለድባት ዘንድ አዘጋጅቷታል። ያንን ክፉን ዘመን የመከራውን ዘመንና የምሕረቱን ዘመን የሚለይበት ሰው ከእግዚአብሔር ጋር የሚታረቅበት ሰው እግዚአብሔርን አባት ብሎ የሚጠራበትን መብት የሚያገኝበት ሕይወት የሚወርስበት በጨለማ ውስጥ ይቆዘበዝ የነበረ ብርሃን የሚበራለት የተጎሳቆለ ሁሉ ሕይወትን የሚያገኝበት ስብራታችን የሚጠገንበት ቀና ብለን የምንሄድበት ሕይወታችን ታሪካችን የሚቀየርበት ዘመን የተገለጠው በእናታችን በቅድስት ድንግል ማርያም መውለድ ኢየሱስ ክርስቶስን በማስገኘቷ ነው። ገና ከሕፃንነቷ ጀምራ በመከራ የኖረች እናት ናት። በቤተ መቅደስ የነበረው ሕይወቷን ስናይ ከቤተ መቅደስ ወጥታ ኢየሱስ ክርስቶስን ጸንሳ እስከወለደችበት ከወለደችም በኋላ እስከ ስቅለቱ ድረስ አብራው ስትንከራተት በበረሃ በገጠር በየከተማው አብራ ስትንከራተት የኖረች እናት ናት። ከፈጣሪ በታች ከፍጡራን በላይ የሆነች
ነገረ ስጋዌን ነገረ ድህነትን ባሰብን ቁጥር በፍጥረት ደረጃ ከእናታችን ከቅድስት ድንግል ማርያም የበለጠ ዋጋ የከፈለ የለም። ለማን? ለኔና ለእናንተ። ለማን? ለሰው ልጆች ሁሉ። አብራው ስትሰቃይ ነበረች። አብራው ስትንገላታይ ነበረች። ከግብጽ ጀምሮ እስከ ሀገራችን ድረስ ገና በለጋ ዕድሜዋ ልጇን አዝላ እኛ የተሰደድነውን ወደ ህይወት ለመመለስ ወደ ቀደመው ክብራችን ለመመለስ ስደተኞቹን ወደ ሀገራችን ለመመለስ ልጇን አዝላ እሷ ስለኛ ተሰዳለች። አዎ የመጨረሻውን የቀራንዮን ትዕይንት ስንመለከት አንድ ልጇ በመስቀል ላይ ውሎ ተቸንክሮ ጎኑ ተወቅቶ ለሊቱን ሙሉ ሲገረፍ አድሮ ጧትም የሾህ አክሊል ደፍቶ ያኔ ሲሰቀል የወላድ አንጀት አይችልም። ያ ሁሉ ለሰው ልጆች ለኔና ለእናንተ ድነት የሚከፈል ዋጋ ነበርና እርሷም ከመስቀሉ ስር አልተለየችም። የኛ ህይወት ማግኘት እሁን ሊሆን ነውና በሲኦል ውስጥ የነበሩት ነፍሳት እነሆ ነፃ ሊወጡ ነውና በዚህ የድህነት ሰዓት እርሷም ከመስቀሉ ስር አልተለየችም። እያነባች ልጇ ነውና እያነባች ዮሐንስ ወንጌል ምዕራፍ 19 ላይ የሚነግረን ታሪክ ድንግል ማርያም ምን ያህል ለእኔና ለእናንተ እንደኖረች የሚያስገነዝብ ነው። ልጇ በመስቀል ላይ ውሎ ተመልሳ የምትገባበት እንኳን ቦታ አልነበራትም። ከእርሱ ጋር በጌተሰማኒ ገጠር ሲሄድ በገጠር ከተማ ሲሄድ ከተማ የምትንከራበት ማረፊያ አልነበራትም። የመጨረሻ ተስፋዋ ልጇ ነውና ልጇ ሲሰቀል ተመልሳ ሄዳ የምትገባበት ቤት እንኳን አልነበራትም። ለወፎች ጎጆ አላቸው፣ ለቀበሮዎችም ጉድጓድ፣ ለእኔና ለእናንተ ማረፊያ አለን። ሰማይና ምድርን የፈጠረ አምላክ የወለደች ድንግል ማርያም ግን ለእርሷ የሚሆን ማረፊያ አልነበራትም። በዚህ ምክንያት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን አንቺ ሴት እነሆ ልጅሽ ዮሐንስንም ደግሞ እነኋት እናት በዮሐንስ በኩል ድንግል ማርያም የሁላችን እናት ሆነች። አዎ እኛም ልጆቿ ሆነን ከዚህ በኋላ ይዟት ወደ ቤቱ ገባ ሄደ ይላል። ወደ ማን ቤት? ወደ ዮሐንስ ቤት። ክርስቶስም ቤት የለው ለእኛ ማረፊያ ያዘጋጃል። እናቱም ቤት የላት፣ ልጇ በመስቀል ላይ ውሏል። ዮሐንስ ይዟት ወደ ቤቱ ሄደ። ለ15 ዓመታት ዮሐንስ እንደ ልጅ፣ ሐዋርያት እንደ ልጅ፣ ድንግል ማርያም ላይ ለክርስቲያን ሁሉ እናት ሆና አብራ ከሐዋርያት ጋር ወንጌል በተፋጠነበት ቦታ ሁሉ ስትደክም የነበረች ናት። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩን ላከ። በገነትም በሲኦል ውስጥም ያሉትን ነፍሳት ትጎበኝ ዘንድ መጀመሪያ ገነትን አየች፣ ቀጥሎ ሲኦልን አዘነች። በ15 ዓመታት ውስጥ ሲኦል ዳግም ሞልታለች። የሰው ልጆች የተደረገላቸውን ቸርነት የተደረገላቸውን ምሕረት አላሰቡም ነበረ። ፊታቸውን ወደ እግዚአብሔር አልመለሱም፣ ለንስሐ አልበቁም ነበረ። ሰማይና ምድርን የፈጠረ አምላክ መስቀል ላይ ውሎ ስጋውን ቆርሶ ደሙን አፍስሶላቸው አልተገነዘቡም፣ ሊያዩት አልቻሉም። የተሰቀለውን ክርስቶስን እንዳይመለከቱ አዚም ተደርጎባቸው ነበርና እሱም ከክፋታቸው። በዚህ ምክንያት በሞቱ ጊዜ ነፍስና ስጋቸው በተለየ ጊዜ ሁሉም ወደ ሲኦል ይጓዙ ነበረ። በዚህ ምክንያት ሲኦል በ15 ዓመታት ውስጥ ዳግም ሞልታለች። በዚህ ምክንያት ድንግል ማርያም አዘነች። እባክህ ልጄ ሆይ ወዳጄ ሆይ ማርልኝ አለች። እኔ የቀደሙትን ሙቼ ተሰቅዬ ሙቼ አድኛለሁ፣
አንቺም ለነሱ ቤዛ ልትሆኚ ይገባል አላት። ድንግል ማርያም እንዲህ አለች፣ እንኳን አንድ ጊዜ ሰባት ጊዜ ልሙት ብቻ አንተ እነዚህን ነፍሳት ማርልኝ አለች። በዚህ ምክንያት ጥር 21 ቀን እናታችን ቅድስት ድንግል ማርያም በጽርሐ ጽዮን አርፋለች። ነፍስና ስጋዋ ተለያይቷል። ለሰው ልጆች ለኛ ብንበድልም ብናጠፋም ብናስቀይምም በኃጢአት ብንጨማለቅም የማትጠየፍ ሁሌም ልጇ ፊት ቆማ ስለኛ የምትለምን የምትማጸን የምታማልድ እናት ነው ያለን። ዛሬ የእሷን በረከት ለማግኘት ነው እዚህ የተሰበሰብነው። አዎ ሞት በጥር ነሐሴ መቃብር እንደሚሉት አይሁድ በመቀኝነት ተነስቶ በዛሬው ዕለት እርሷም ቀብረዋት በኋላ ተነስታ አረገች እንዳይሉ ብሎ ሊያቃጥሉ ሲሉ መልአኩ ነጥቆ በእግረ ገነት አቆይቷታል። ነፍስና ስጋዋ የተለየው ዛሬ ነው፣ ያረፈችው ዛሬ ነው፣ የምትቀበረው ደግሞ በነሐሴ ነው። ለሁላችንም እግዚአብሔር አምላክ የድንግል ማርያም በረከት ረድኤት ያሳድርብን። እዚህ የተሰበሰቡ ልጆቿን ሁሉ በአማላጅነቷ እርሷ በልጇ ፊት ቆማ ታማልደን የሰራነው ያጠፋነው የበደልነውን በደል ሁሉ ይቅር ብሎ በመጨረሻውን በቀኙ እንዲያቆም የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።